ዛሬ ግን ስፔሻል ዴይ ነው የተለየ ቀን ነው ምንድነው ካላችሁ 100 ሺህ ሰብስክራይብ ለንሞላ ከ200 በታች ሰዎች ናቸው የሚቀሩ ሰላም እንዴት ናችሁ የተከበራችሁ የተወደዳችሁ ቤተሰቦቼ እንዲሁም አዲሶች እንኳን በሰላም መጣችሁ ወዲቶም ነኝ ዛሬም እንደተለመደው እናንተን የሚያዝናኑ ቪዲዮዎችን ይዤላችሁ መጥቻለሁ መዝናናት ከፈለጋችሁ ትክክለኛ ቦታ ላይ ያላችሁት ስለዚህ ሁላችሁ ሙሉን ቪዲዮ እስከመጨረሻ ተመለከታችሁ ዘና ፈታ በሉልኝ ዛሬ ግን ስፔሻል ዴይ ነው የተለየ ቀን ነው ምንድነው ካላችሁ 100 ሺህ ሰብስክራይብ ለንሞላ ከ200 በታች ሰዎች ናቸው የሚቀሩ ኦልሞስት 180 190 ሰው ነው የሚቀረን 100 ሺህ ሰብስክራይብ ለንሞላ ስለዚህ እስቲ ሁላችሁም ሰብስክራይብ አድርጉና 100 ሺህ እንሙላ በዚህ ቪዲዮ 100 ሺህ እንሞላ ዛሬ እንግዲህ ስቱዲዮ አይደለም በሰላም ምክንያት ከስቱዲዮ ወጣ ብዬ ነው ያለው ቪዲዮንም ከመጀመራችሁ በፊት ላይክ ማድረጋችሁ እንዳትረሱ መልካም ቆይታ ይመቻችሁ ኢሙ አንተ ሻሪያ ሻንተኪ ለናሰን ድኩኒ አስኪያውን ደሞ ለወንደ ላጤዎች ለወንደ ላጤዎች ቆንጆ ዘፈልጋ አብዛችሁ እስቲ ንመካከር መንጋውን ደላጤ ትዳር ይሻለናል አንሁን ወጠጤ ጮኛ ያደረግ ወላና ገባቸው በህቶቻችን ላይ አንቀልድባቸው ልጃገረዶችም ክፉ ክፉ አላችሁ ለገንዘብ ምትከዱ ቃል እየገባችሁ ከሴቶች መካከል አሉ ክፉ ክፉ ጥቅስ ጥቅስ አርጎ በመንገድ ላይ ሲያልፉ ውበታቸው ሀይ ያጠፉ ወንዱን አሻንጉሊት አርገውን አረፉ እስቲ እንመካከር መንጋውን ደላጤ ትዳር ይሻለናል አንሁን ወጠጤ ወንዴ ላጤዎች እንግዲህ ሰምታችኋል የሳቃችሁ ሴቶች አላችሁ ለእናንተም ደግሞ አንድ ዘፈን ልጋብዛችሁ ቆየት ካለ አፈሉ አፈሉ ሴቶች ጉድ አፈሉ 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 ሴቶች ጉድ አፈሉ ገንፎ ቅንጬ ክትፎ አጥሚት ዱለት ቅቤ በዛበት ምላተንበር ቁርት ቅልቅ ያለ ጮማ ለሆድ የሚስማማ ቀይወት ግን ፍልፍል ጭኮ ምንጨት አብሽ ቃተኛ የዶሮ ዳቦ እያሉ ስላቦ ይሄን እያበሉ ትዳር ብንመለ ንቆሽ ባሉ አፈሉ አፈሉ ሴቶች ጉድ አፈሉ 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 ሴቶች ጉድ አፈሉ ሾርባ ዙባ ዲቨርድራ ባታ ስፓጌቲ ላዛኛ ሞልቶ ስጎ ሴንሳ ፎርማጆ አሮስቶ ዲቪቴሮ አለካቻቷ ሴኮንዶ ሚስቶ ፖልፔት ኢንሰላታ አፕሬቶ አልፎርኖ ኮንቶርኖ በታት ይሄን እያበሉ ሲዳር በደመነ ሴቶች እንግዲህ ሰምታችኋል ቀጥለን ደግሞ እስቲ የሚያስቀኑ ፍቅረኛሞችን ላሳያችሁ የሚያስቀኑ ማለት ነው ፍቅራቸው ይድረስ እንደሆነ ተመልከቱልኝ እስኪ ፍቅርስ ከመቃብር ማለት ይሄ ነው ድንገት ሲያርፉ መኪና መቶ ቢገጨን አብረን እናልቃለን አብረን እንሞታለን በሚል ነው እንግዲህ ፍቅር እስከ መቃብር ሰዎች እኔ ሳላቀ ኬክ እንደ ዳጣ መሆን ጀመረ እንዴ? ኬክ እንደ ዳጣ እያጠቀሱ መበላት ተጀመረ እንዴ? ለተመልካቾቻችን መናገር ያለብን ነገር አለ። ዛሬ የኢቢኤስ እንዲሁ ደግሞ የሁድን በኢቢኤስ ቆይታዬ እንግዲህ የሚያበቃበት ቀን ነው ማለት ነው። ከእናንተ ጋርም እንግዲህ ከኦልሞስት ከሁለት አመታት በላይ መስለኛል ወደ 3 እየተጠጋን ነው። በጣም ደስ የሚሉ አመታትን አብረን አሳልፈናል። በጣም ጥሩ የሥራ አመታቶች ነበሩን እንግዲህ አብረን በሰራንባቸው ጊዜያቶች እንደ ሁድ የኢቢኤስ ቲም ደግሞ ቤተሰብ ነበርን ማለት ይቻላል።
በጣም ብዙ ትዝታዎችን አፍርተናል። ያው ግን ደግሞ የሰው ልጅ ሁልጊዜ ለውጥ ናፋቂ ነውና አንዳንድ መስራት የምፈልጋቸው ነገሮች አሉ ለነሱ ጊዜ መስጠት አለብኝና በጣም ነው ወዳጅ የሆነ በጣም ደስ የሚል ስራ ጊዜ አሳልፈናል። ኢቢኤስ ቴሌቪዥን እንደ ቤታችን ሆኖ እኛ ደግሞ እንደ ቤተሰብ ሆነን ከስራችን ባሻገር በጣም ማስታውሳቸው ብዙ ትዝታዎችን አፍርተናል እና ሁሌም ቤተሰቦቼ ናቸው። ናፍቆት እንግዲህ የኢቢኤስ ቆይታዋ በዚህ መልኩ ተጠናቋል። እንግዲህ ያው ሌላ አዘጋጅ ሊመጣብን ነው እየለመድናቸው እየተመቹን ስንሄድ ለምን እንደሚቀየሩብን አናቅም። ራኬቢም ከዚህ ፊት ወጣ ነበር አሁን ደግሞ ተረኛዋ ናፍቆት ሆናለች። ግን በመጥጀበተ ይሳካልሽ። ሁሉም ጀማ ውስጥ አንድ ረጅም አንድ አጭር አለ። ረጅሙ የተረጋጋ ነው ኩል ነው በቃ ሃምብል ነው። አጭሮቹ ናቸው ችግር በቃ የችግር መንሲዎች አጭር ናቸው። ጀማች ውስጥ አጭር ካለ ሁሌ የጸመንሲ እሱ ነው ወይ መስዋዕት የሴቶቹ ይብሳል የሴቶቹ ይብሳል። ነገር የሚያጋግሉት በተለይ የሴቶቹ ጀማ ላይ አጭሯ ናት። ነገር መታጋግለው ነገር ቦግ መታረው አጭሯ ናት። ከሷ ጋር መንገድ ላይ የሚጣሉት አጫጭሮቹ ናቸው። ረጃጅሞቹ ብዙ ጊዜ አገላጋይ ናቸው። በቃ ረፍተው ምናምን የሚያረጋጉት ረጃጅሞቹ ናቸው። ሲጀመር ጀማች ውስጥ አንድ አጭር ካለ አይምሮ ጤነኛ አይደለም። የሆነ ነገሩ ተነክቷል የሆነ ነገሩ በሽተኛ ነው ወይ በልጅነቱ ያበለጠው ክትባት አለ ወይ መሪ ሊወድቆ ጭንቅላቱ ነው ተመቷል። የሴቶቹ ጀማ ውስጥ ያለችው አጭሯ ተብሳለች። አረ ወይኔ ጓደኛዋን አግኝታችሁ እናንተ እየጀነጀናችሁ እያሰባችሁ ነው ተመጣና ከተይ ተናችሁ ለጥፍ ማድረግ ነበር። ተንኮለኞቹ ራሱ አጫጭሮቹ ናቸው። እንዴ ሰይጣን ራሱ ተንኮል ከነሱ ነው የሚስደው። የነሱን ተንኮል ሲሰማ በስማማተ ነው የሚል ዲግስታቸው ራሱ እንደቁመታቸው አጭር ናት። በቃ አጠር መጠን ያለች ናት። ቶሎ ነው የሚበሳጩት ቶሎ ነው ነገር የሚያጋግሉት። በቃ ምንም ጊዜ አይፈጅም ቶሎ ነው የሚናገሩት። እናንተ ምን ትላላችሁ ስለ አጭሮች የተባለው ነገር እውነት ነው? እስቲ ኮሜንት ላይ አስቀምጡልኝ። በግንኙነት ሂደት ውስጥ ልጎዳሽ አልፈልግም ካለ ይህ ሰው በውስጣዊ የስነ ልቦና ንግግር ውስጥ እንዲህ የሚል መልእክት እያስተላለፈልሽ ነው። የምፈልገው እንዲሆንልኝ ከፈቀድሽ እየኖርኩ ያለሁት እያደረግኩ ያለሁት እንዲቀጥል ካስቻልሽ ልጎዳሽ አልችልም። ይህ ካልሆነ ግን በህይወትሽ ተጎድተሽ የማታቂውን ከፍተኛ ጉዳት ልጎዳሽ እችላለሁ የሚል ማስጠንቀቂያ እያስተላለፈልሽ ነው። እውነት ለማውራት እኔ እንደዚህ አስቤው አላቅም። አሁንም እሱ ያለው 100% አልቀበልም። ምናልባት እሱ ያለው ትክክል ሊሆን ይችላል፣ ግን ሙሉ በሙሉ አልቀበልም። እንደዚህ አስባችሁ ታውቃላችሁ? ግን ትክክለኛው ነገር ያው አንተ እንዳልከው ቪዲዮም ይመስለዋል። እኔ ፒክቸር ተነስቼ እርቃኔን የላኩም የሚመስላቸው ሰዎች አሉ። ትክክለኛው ነገር ከዚህ በፊት የነበረ ላይፌ ላይ አንድ ላይ ፎቶ የተነሳ ነው። ማንኛውም ፍቅረኛሞች የሚነሱት ፍቅረኛሞች አይነት ፎቶ ነው። እሱ ነው ለቃል ብሎ ያስፈራራ ያለው። ከዚህ ተነስተሽ አሁን በፍቅር ጊዜ ላይ አይሆንም። እንደውም ዘፈን እኮ አለው ፍቅር ያለቀለት ምን ነው ካርኔ ያለው ይባላል። ማለት ፍቅር ሊያልቅ ይችላል። ያንን ሳያስቡ ግን ብዙዎች ነገ በጠብ ምክንያት ሊያስወቀስ የሚችል አይነት ሰነድ አሳልፎ ይሰጣሉ። በዚህ ምክንያት እንደውም ብዙ በተለይ አረብ ሀገር ሊሆን ይችላል እዚህም ሀገር ውስጥ ብዙ ችግሮችን አስተውላለሁ። ደስ ደስ እያለኝ ነው በሚል የፕሮቴስታንት ዝማሬ የሚታወቀው አቤኔዘር በኢትዮጵያ በይፋ ሴት ሽማግሌዎችን የላከ የመጀመሪያው ሰው ሆኗል። ዘማሪ አቤኔዘር ፍቅሩ ባልተለመደ መልኩ ለእጮኛው ጸጋ ዳንኤል ቤተሰብ ለሽምግልና እናቶችን ብቻ ልኳል። ምን ትላላችሁ እናንተ? ለሽምግልና እንግዲህ እናቶች እየተላኩ ነው። ምን ትላላችሁ እስኪ? ምን ነው ጀመረው ደግሞ እንዴ? ምን ነው አመመ እንዴ? ገና ምንም ሳልበላ ጠገብኩ እንዴ? ከጠገብክ ተዋ በቃ ያማል እኮ ቁንጣን እንዳይዝ። አረብኝትሽ ነገ ጠዋት ስነሳ ማለት ነው እጸጸታለሁ አልጋ ላይ ተኝቼ ወይኔ ምን ለመጨረሱት ኖሮ ምናምን ብዬ እና እስኪ ያምልበላ ነው በኋላ አመመኝ ብለው እንዳታለቅስ መቼም እንግዲህ ሰላም ተስፋዬ እንደዚህ ስትፍታታ የነበረው ሰሞኑ እንደሰማችሁት የ2.5 ሚሊዮን ብር የማስታወቂያ ኮንትራት ተፈራርማለች። ከዛ ወዲህ መሆን አለበት።